ግብረሰናይ ድርጅቶችና ጫናቸው አሸባሪው ህዋትና ኪሳራ ኢትዮጵያና ቲዩተር ሱዳንና የተቃውሞ ሰልፍ ከጄይሉ 45 ጋር ሙስጠፋ መሐመድ ሀገራችን በጦርነት ላይ መሆኗ የሚታወቅ ነው። በጦርነቱ ምክንያት ብዙዎች ከቤት ንብረታቸው ተፈናቅለው የሌሎችን እርዳታ በመጠየቅ ላይ ናቸው። ለተፈናቃዮች ድጋፍ የሚያስባስቡና የሚያስተባብሩ አካላት ስራቸው የሚበረታታ ቢሆንም ጥንቃቄ ግን ያስፈልጋል። በተበታተነና ተጠያቂነት በሌለው መልኩ የድጋፍ ስራውን ማስተባበር ተፈናቃዮችን መጥቀም አይችልም። በመሆኑም ወጥነትና ግልጽነት ባለው መልኩ የድጋፍ ስራውን ማስተባበር ይገባል እንላለን። የዛሬው ጄይሉ 45 የለቱ መልእክት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጄይሉ 45 ጀምሯል። ክብራትና ክብራን ተመልካቾቻችን በዛሬው ጄይሉ 45 መረጃችን ወቅታዊና አዳዲስ ዜናዎችን ወደናንተ የምናደርስ ይሆናል። በቅድሚያ ግን የሀገር ውስጥ ዜናዎችን እናስቀድማለን። ሀገራቱ በግብረ ሰናይ ተግባር ስም በሚንቀሳቀሱ ድርጅቶች ተገቢነት የሌለው ጫና ማሳደራቸውን ቀጥለዋል ሲል የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ አስታወቁ። ማምን ንጉስ አብዱ ተጨማሪ አለ። አዋጁ የሀገር ነጻነትና ሉዓላዊነትን ለማስከበር የወጣ ህግ እንጂ የውጭ ሀገር ዜጎችን በተለየ መልኩ ማዕከል ያደረገ የህግ አፈጻጸም አለመኖሩ የውጭ ጉዳይ ሚኒስቴር አስተውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ሀገራዊ ጉዳዮች ላይ መግለጫ ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በጋራና በሁለትዮሽ ጉዳዮች ላይ ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር መወያየታቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። አምባሳደር ዲና ሙፍቲ በመግለጫቸው እንዳስተዋወቁት የኬንያው ፕሬዝዳንት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በጋራና በሁለትዮሽ ጉዳዮች ላይ ውይይት አካሂደዋል። ጠቅላይ ሚኒስትሩ ከካናዳ ጠቅላይ ሚኒስትር ጋር በስልክ ውይይት ማድረጋቸው ደግሞ ተነግሯል። ከአስቸኳይ ጊዜ አዋጅ ተግባራዊነት ጋር ተያይዞም ባለም አቀፍ ተቋማት የሚያገለግሉ ሰራተኞች የሚያነሷቸው ቅሬታዎችን በተመለከተ አምባሳደር ዲና ሙፍቲ አስተያየትም ሰጥተውበታል። አዋጁ የሀገሪቱ ሉዓላዊነትና ነጻነት ለማስጠበቅ ወጣ በመሆኑ ሊከበር ይገባዋል ብለዋል። አዋጁ የሀገር ነጻነትና ሉዓላዊነትን ለማስከበር የወጣ ህግ መሆኑን የተናገሩት አምባሳደሩ የውጭ ዜጎችን በተለየ መልኩ ማዕከል ያደረገ የህግ አፈጻጸም አለመኖሩ ገልጸዋል። በዚህም መታወቂያ፣ መንጃ ፈቃድና የጉዞ ሰነድን መጠቀም ይቻላል ሲሉም አስረድተዋል። የውጭ ዜጎች ከዓለም አቀፍ ማህበረሰብ ውስጥ የሚሰሩ የኢንተርናሽናል ኮሚኒቲ ተቋማት ውስጥ የሚሰሩ ኤምባሲዎች የሚሰሩት አንዳንዶቹ የሚያነሷቸው ምናልባት እናንተም የምትሰሟቸው አንዳንድ ስሞታዎች አሉ። ስቴት ኦፍ ኢመርጀንሲን ተግባራዊ ከማድረግ ጋር የሚደረጉትን አንዳንድ እንቅስቃሴዎች መብታችንን ተጋፍተዋል የሚል ኮምፕሌንትስ አሉ። ይሄ የስቴት ኦፍ ኢመርጀንሲን ኦብጀክቲቭ እንደገና አልነግራችሁም። ለማስታወስ ግን የሀገር ሉዓላዊነት፣ የሀገር ነጻነት ለመጠበቅ የወጣ ህግ ነው። ሊከበር ይገባዋል። ማንኛውም ሰው ይህን ማክበር አለበት ነው መነሻው። እነዚህ ሰዎች ግን የውጭ ሀገር ዜጎች በመሆናቸው፣ የተለየ ብሔረሰብ አባላት በመሆናቸው፣ የተለዩ ዜጎች በመሆናቸው፣ የተለየ ቋንቋ ስለሚናገሩ ተለይቶ ታርጌት የተደረጉበት ሁኔታ የለም። ነገር ግን በአፈጻጸም ላይ እናንተም በየጊዜው እንደሚሰሙት በተለይ ይህን የሚያስፈጽመው ኃይል ፖሊስ አካባቢ ግድፈቶች ሊኖሩ ይችላሉ፣ ታይተዋልም እና ግን በአጠቃላይ እንደ መንግስት አቅጣጫ መወሰድ እንደሌለበት ነው። ከመታወቂያም ጋር ይዘህ መታወቂያም በተመለከተ ወረድ የሰጡ መግለጫዎች አሉ። አይዲ ካርድ፣ ድራይቪንግ ላይሰንስ፣ ፓስፖርት ጭምር መጠቀም እንደሚችሉ የወጣበት ሁኔታ ነው ያለው። ዓለም አቀፍ የረድኤት ድርጅቶች የሚያነሷቸው ቅሬታዎች መሰረተ ቢስ ናቸው ያሉት አምባሳደር ዲና ሙፍቲ አሁንም የሀገራትን ገጽታ ለማፍረስ የሌለ ነገር ፈጥረው ዜናዎች እየሰሩ ነው ሲሉም ተናግረዋል። ሀገራቱ በተለይም በየመገናኛ ብዙሃን ተቋሞቻቸው እንዲሁም በግብረ ሰናይ ተግባር ስም በሚንቀሳቀሱ ድርጅቶች ተገቢነት የሌለው ጫና ማሳደራቸውን ቀጥለዋል ሲሉም አስረድተዋል። ከዚህ ባለፈም የስነ ልቦና ጦርነት እያካሄዱ እንደሆነ
እንደሆነና የምዕራብ ዓለም ሚዲያዎች የአፍሪካን በጎገጽታ ለመገንባት እንደማይሰሩ በመጥቀስም የለቁንም ደግሞ የረሃብና የጦርነት ጉዳዮች ብቻ አጀንዳ አድርገው መስራት ላይ እንደሚያተኩሩ ማስተውቀዋል። የውጭ ሀገር ዜጎች ከሀገር እንዲወጡ የመወቶትና በኢትዮጵያ ላይ ጫና ያደረጉ ነው። ይህም የሚያደርጉት መረጃ አተው ሳይሆን ሐሰተኛ መረጃን የማሰራጨቱን ስራ መቀጠል ስለፈለጉ ነው። በሳተላይት ጭምር ከተትር ያደረጉ እውነታው እንደሚያውቁትም ገልጸዋል። ስለሆነም የተሳሳተውን ትርክት የሚያቃና ሚዲያ ስራ አስፈላጊ ስለመሆኑም ጠቁመዋል። ሌላው አሁን ኢንፋሲስ መስጠት የምንፈልገው ኢንተርናሽናል ሚዲያ አካባቢ የተወሰኑት ትላልቅ ሚዲያዎች የሀገራችንን አቀራረብ የሀገራችንን ሁኔታ ንባራዊ ሁኔታ አጣሞ የማሳየት ዲስቶርት የማድረግ የሌለን ነገር የመዘገብ ስራ ውስጥ በብዛት ተጠምዶ የነበሩ ዋና ዋና ሚዲያዎች እንዳሉ ታውቃላችሁ። እነዚህ ሚዲያዎች ይህን በመስራት ነው አብዛኛውን ጊዜ የሚያሳልፉት። የሌለም ነገር ነው ኩክ ሲያደርጉ የቆዩት። እንዳለፈው ሳምንት ለምሳሌ አዲስ አበባ ተከቧል። የውጭ ሀገር ዜጎች ከሀገር እንዲወጡ የመግፋት ስነ ልቦና ጦርነት የማካሄድ ነገሮች አሉ። እነዚህ ሚዲያዎች ብቻ ሳይሆን አብሯቸው ደግሞ ከምዕራባውያን ሀገሮች አንዳንዶች ሀገሮች አሉ እንደዚሁ በኢትዮጵያ ላይ ግፊት የመፍጠሩን ስራ ብለው የተያዙት። ይህንን ላስታውሳችሁ ፈልጌ ነው። በውጭ ሀገር የሚኖሩ ኢትዮጵያውያን በአሜሪካ ከ90 በላይ የሚሆኑ የኮንግረስ አባላትና ባለስልጣናትን ማነጋግራቸው ለተለያዩ መሪዎችና ባለስልጣናትም ደብዳቤዎችን በማስገባት የውጭ ጣልቃ ገብነትን ማውገዛቸውን ማስረድተዋል። ስዊዘርላንድ፣ ጣሊያን፣ ጀርመን፣ ፈረንሳይ፣ ስፔንና በሌሎች ሀገራት ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያንም የውጭ ጣልቃ ገብነትን የሚያወግዙ ሰልፎችን አካሂደዋል ብለዋል በመግለጫው። በሌላ በኩል ለንደን ያሉ ኢትዮጵያውያን ለሰብአዊ እርዳታ ድጋፍ 11.4 ሚሊዮን ዶላር ማሰባሰባቸውን አስታውሰዋል። ዜጋ ተኮር ዲፕሎማሲ የምንለው ነው። እዛ ጋዛ ከቅርብ ጊዜ ወዲህ በውጭ ዓለም ያሉት ኢትዮጵያን በተለይ በርከት ብሎ ባሉባቸው እንደ ሰሜን አሜሪካ እና አውሮፓ በኢትዮጵያ ላይ ያላግባብ የሚደረገውን ጫና በመቃወም በሰልፍ በፒቲሽን እያንዳንዱ የሚመለከታቸውን ባለስልጣኖች በማነጋገር በጣም ሰፊ እንቅስቃሴ እያደረጉ ያለበት ሁኔታ ነው ያለው። በአሜሪካን ሀገር በተለይ ወደ 90 አካባቢ የሚሆኑ የተለያዩ የኮንግረስና የሴኔተር ሰዎችን አፕሮች ያደረጉበት ሁኔታ ነው ያለው። አንዳንድም ቦታ ኢንፍሉንስ የፈጠሩበት ሁኔታ ነው ያለው። ቨርጂኒያ አካባቢ ምርጫ ላይ ያሉ ትልቅ ተጽዕኖ ነው የፈጠሩት። አሁንም ለንደን የሚገኘው ይህም ብቻ አይደለም የሚያደርጉት፣ አክቹዋሊ በሀገር ቤት ውስጥ ያሉትን አገራዊ ፕሮጀክቶችን ይረዳሉ። ለምሳሌ የህዳሴ ግድብን በመርዳት ረገድ አሁን ለንደን የሚገኘው ኤምባሲ ለንደንና አየርላንድ ያሉትን አስተባብሮ 11.4 ሚሊዮን ኢትዮጵያን ብር ለህዳሴ ግድብ አሰባስቧል። በዚህ ባለፈው ሳምንት በቤልጅየም፣ በሉክዘምበርግ፣ ኔዘርላንድስ፣ በፈረንሳይ፣ በጀርመን፣ በስዊዘርላንድ፣ ኢጣሊያንና ስፔን የሚገኙ ዜጎች እና ኢትዮጵያና ትውልደ ኢትዮጵያን ባደረጉት ስብሰባ በአንዳንድ ምዕራባውያን ሀገሮች በኢትዮጵያ ላይ የሚደረገውን ፕሬዠር ጫና አውግዘዋል። ይህ እንዲቆም ጠይቋል። በሌሎችም የተቀሩት የአውሮፓ ሀገሮች ያሉት ኢትዮጵያና ትውልደ ኢትዮጵያ ሌላም አካባቢ ያሉት ይህን ስራ እንዲሰሩ የማነሳሳት ስራ ላይ እንደሚሰማሩ መገለጹት። በሌላ በኩል ሱዳን በአሁኑ ወቅት በራሷ የውስጥ ጉዳይ በመጠመዷ ግድቡም ሆነ በድንበር ጉዳይ ለመወያየት የሚያስችል ቁመና ላይ አይደለችም ብለዋል። በመጨረሻም በጅቡቲ የሚገኘው ወታደራዊ ጀነራል በኢትዮጵያ ዙሪያ ለሚዲያ የሰጡት አስተያየትም ፖለቲካዊ ተደርጎ መወሰድ እንደማይችልና የግል አስተሳሰባቸው እንደሆነ አምባሳደር ዲና ሙፍቲ በሰጡት መግለጫም ጠቅሰዋል። አሸባሪው ህወሓት ወረራ ፈጽሞ ውጊያ በከፈተባቸው አካባቢዎች በየግንባሩ እየተደመሰሰ መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። ቢላ ብድሩ ተጨማሪ አለ።
አሸባሪ ህወሓት ወረራ ፈጽሞ ውጊያ በከፈተባቸው አካባቢዎች በየግንባሩ እየተደመሰሰ መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስተር ዶክተር ለገሰ ቱሉ በወቅታዊና አገራዊ ጉዳዮች ላይ መግለጫ ሰጥተዋል። በመግለጫቸው አሸባሪ ህወሓት ወረራ ፈጽሞ ውጊያ በከፈተባቸው አካባቢዎች በሁሉም ግንባሮች ላይ እየተደመሰሰ መሆኑን ገልጸዋል። ያሸባሪው ኃይል ከ10000 በላይ ታጣቂዎችን በተለያዩ የውጊያ አውድ ግንባሮች ላይ መደምሰሳቸውን ዶክተር ለገሰ ገልጸዋል። በተለይም በሚሌና በወረኢሉ አካባቢዎች ላይ በርካታዎች ሲደመሰሱ የተማረኩም እንዳሉ ተናግረዋል። በአሸባሪ ቡድን ተገለው ለጦርነት የተሰለፉ ሁሉ ህይወታቸውን እንዳያጡ በሁሉም አውድ ግንባሮች እጃቸውን ለሰራዊቱ እንዲሰጡ ጥሪ ቀርቧል። የህወሓት አሸባሪ ቡድን አሳካዋለሁ ብሎ የተነሳበት የጥፋት እቅድ ስላልተሳካለት የቡድኑ አፈቀላጤዎች በመንግስት ላይ የሐሰት ፕሮፓጋንዳቸውን ቀጥለውበታል ብሏል ሚኒስትሩ። መንግስት ረሃብን እንደ መሳሪያ እየተጠቀመበት ነው፣ የትግራይ ክልል ተወላጆች በማንነታቸው እየታሰሩ ነውና መሰል ሐሰተኛ መረጃዎችን አፈቀላጤዎቹ እያሰራጩ መሆናቸውን ተገልጿል። አሸባሪው ህወሓት ሰርጎ በገባባቸው የአማራና አፋር ክልሎች ንጹሃንን በመጨፍጨፍ ንብረት በማውደም በመዝረፍ በርካቶችን ለከፋ ችግር እየዳረገ መሆኑን ጠቅሰዋል። በአዲስ አበባ የህወሓትና ሸኔን የሽብር ተልዕኮ የወሰዱ ኃይሎች በህዝቡና በጸጥታ አካላት ትብብር በቁጥጥር ስር እየዋሉ መሆኑን ሚኒስቴሩ ገልጿል። ለሽብር ተልዕኮ የሚውሉ የጦር መሳሪያዎችን፣ ሰነዶችና ገንዘብ መያዛቸውን አንስተዋል። በቁጥጥር ስር የዋሉ ግለሰቦች በወንጀል በመጠርጠራቸው እንጂ አንድም ሰው በማንነቱ እንዳልተያዘ ገልጸው ብሔር ተኮር ነው የሚል የሚናፈሰው ወሬ ፍጹም ሐሰት መሆኑን ገልጸዋል። አሁን ላይ የተለያዩ ግንባሮች የወገን ጦር ጥምር ድል እየተቀናጀ መሆኑን ገልጸው ህዝቡ ድጋፉንና ትብብሩን አጠናክሮ መቀጠሉን ተናግረዋል። በኢትዮጵያ ያለውን ሁኔታ አሁንም ባንክሮ መከታተሉን እንደሚከተል ትዊተር አስታወቀ። አመን ንጉስ አብዱ ተጨማሪ አለው። ትዊተር በኢትዮጵያ የተጠቃሚዎችንና መሬት ላይ ያሉ ሰዎች ደህንነት መጠበቅ ቀዳሚ ትኩረቱ እንደሆነ አስታውቋል። በወቅታዊ ጉዳዮች ምክንያት በኢትዮጵያ ላይ ገደቦችን የጣለው ትዊተር አሁንም ሁኔታዎችን በቅርበት እየተከታተልኩ ነው ብሏል። ትዊተር በማህበረሰብ ትስስር ገጹ የሚለቀቁ የመረጃዎችን ደህንነት ማስጠበቅ አሁንም ቀዳሚ ትኩረቴ ነው ሲል በመግለጫው አስታውቋል። በመግለጫው ወቅትም ከመቼውም ጊዜ በላይ ተለዋዋጭ መሆኑን በማስታወስ በገጹ የሚጋሩ አንዳንድ ይዘቶች መሬት ላይ የወረደ ተጨባጭ ተጽዕኖዎች እንዳላቸውም አስታውቋል። እንዲህ አይነት ጎጂ ተጽዕኖ ያላቸው ይዘቶች እንዴት ባለመንገድ ያን ያህል ጎልተው እንዳይታዩ እንደሚያደርግም አስቀምጧል ትዊተር በመግለጫው። ኢትዮጵያ ውስጥ ሰብአዊነትን በማጥላላት ሁከትና መድሮን በሚያበረታቱ የጥላቻ ንግግሮችና ይዘቶች ላይ የነቃ ግምገማም አደርጋለሁ ብሏል። ይህን በሚያደርግበት ወቅትም መሪዎቹን በሚዛናዊነትና ፍትሐዊነት ለመተግበር ከማለም በላይ ለተጠቃሚዎቹና መሬት ላይ ላሉ ሰዎች ደህንነት ቀዳሚ ትኩረት እንደሚሰጥም አስታውቋል። በድርጊቶቹ ላይ ተመስርቶ መሬት ላይ ያለው ጉዳት ከግምት ውስጥ ያስገቡ እርምጃዎችን እንደሚወስድም ያስታወቀው አቤቱታዎችን ተቀብሎ ውሳኔዎችን ሊቀለብስ እንደሚችልም ገልጿል። በኢትዮጵያ በዋናነት የሚነጋገሩ ጉዳዮች የሚንሸራሸሩበት አምድ መልእክቶችን ለማጋራትና ለመጋራት የሚቻልባቸው የቡድንና ሌሎች ዝርዝሮችንና ማስታወቂያዎችን ማቆም በማስታወቅም ደህንነቱ የተጠበቀ ፍለጋን ለማድረግ የሚያስችል አዲስ አገልግሎት መጀመሩም አስታውቋል። የማዕድን ሚኒስተር አሸባሪው የህወሓት ቡድን በአፋር ክልል በፈጸመው ወረራ ጉዳት የደረሰባቸውን መሠረተ ልማቶች መልሶ ለመገንባት የሚያግዝ የ30 ሚሊዮን ብር ድጋፍ አደረገ። አመኑር አሊ ተጨማሪ አለው። የማዕድን ሚኒስተር አሸባሪው ህወሓት ቡድን በአፋር ክልል በፈጸመው ወረራ ጉዳት ያደረሰባቸውን መሠረተ ልማቶች መልሶ ለመገንባት የሚያግዝ የ30 ሚሊዮን ብር ድጋፍ ማድረጉ ተገልጿል። ድጋፉን ዛሬ የተረከቡት የአፋር ክልል ርዕሰ መስተዳደር አቶ አወል አርባ በወቅቱ እንደገለጹት አሸባሪው የህወሓት ቡድን በወረረባቸው አካባቢዎች ንጹሐን ዜጎችን ጨፍጭፈዋል፣ ንብረትንም ዘርፏልም አውድመዋልም ሲሉ ገልጸዋል። ቡድኑ በክልሉ ከ2.5 ቢሊዮን ብር በላይ የሚገመት ሀብትና ንብረት ማውደሙን ጠቅሰው አሸባሪው በስልጣን ዘመኑ ዘርፎ ባካበተው የህዝብ ሀብት መልሶ ሀገሩንና ህዝቡን በመውጋት አሳፋሪ ታሪክ መፈጸሙን ርዕሰ መስተዳደሩ ተናግረው የጥፋት ቡድኑ በኢትዮጵያውያን የተባበረ ክንድ በየግንባሩ እየተደቆሰ በመሆኑ በቅርቡ ይህ አስከፊ ጊዜ አልፎ ወደ ሰላም እንደምንመለስ ቅንጣት ያህል ጥርጥር የለኝም ነው ያሉት።
ወራሪው ቡድን በክልሉና ህዝብ ንብረት ላይ ያደረሰውን ጉዳት የተረዱ ኢትዮጵያውያን ያሳዩ ላሉት ወገናዊ አጋርነት አርናዋቆታቸውን የገለጹት ርዕሰ መስተዳደሩ የማዕድን ሚኒስቴር ያደረገውን ድጋፍ የመልሶ ግንባታ አስተዋጽኦ እንደሚኖረው በማመልከት በክልሉ ህዝብና መንግስት ስም ምስጋናም አቀርበዋል። የማዕድን ሚኒስቴሩ ኢንጂነር ታከለ ኡማ በበኩላቸው የአፋር ህዝብ የኢትዮጵያን ዳር ድንበር በመጠበቅ አሸባሪውን ሀገር የማፍረስ ፍላጎት ቅጀት ሆኖ እንዲቀር የጎላ ሚና ተጫውተዋል ብለዋል። ለአፋር ጀግኖች አኩሪ ታሪካዊ ገድል ታላቅ አክብሮትና አድናቆትም እንዳላቸው ገልጸዋል። ተቋማቸው ለዚህ ህዝብ ያለው አክብሮትና አጋርነትን ለመግለጽ ከተለያዩ ባለድርሻ አካላት ያሰባሰበውን 30 ሚሊዮን ብር ማበረከታቸውን በቀጣይም አስፈላጊውን ድጋፍ ለማድረግ እንደሚሰሩም አስታውቀዋል። አሸባሪው የህዋት ቡድን የከፈተብን ወረራ ከዚህ በፊት በክልላችንና ህዝባችን ላይ ሲፈጸም የነበረውን ያፈናና ዘረፋ ማዋቀር በጉልበት መልሶ ለመጫን ያለመ ነው ሲሉ አፋር ክልል የሀገር ሽማግሌዎች አስታወቁ። መሐመድ ኑራሊ ተጨማሪ አለው። አሸባሪው የህዋት ቡድን የከፈተብን ወረራ ከዚህ በፊት በክልላችንና ህዝባችን ላይ ሲፈጸም የነበረውን የአፈናና ዘረፋ ማዋቀር በጉልበት መልሶ ለመጫን ያለመ ነው ሲሉ የአፋር ክልል የሀገር ሽማግሌዎች አስታውቀዋል። በወቅታዊ ሀገራዊና ክልላዊ ጉዳይ ዙሪያ በሰመራ ከተማ ሲካሄድ የቆየው የሀገር ሽማግሌዎች የምክክር መድረክ ባለ 8 ነጥብ አቋም መግለጫ በማውጣት ዛሬ ተጠናቋል። የሀገር ሽማግሌዎቹ አቋም መግለጫ አስመልክቶ በምክትል ርዕሰ መስተዳደር ማዕረግ የክልሉ መንግስት ተጠሪ አቶ ኢሴ አደን እንዳሉት ከሀገር ሽማግሌዎች ጋር በተደረገው የምክክር መድረክ አሸባሪው የህዋት ቡድን በሀገር ላይ የደቀነውን አደጋ ለመቀልበስ ሁሉም የድርሻውን እንዲወጣ መግባባት ላይ ተደርሷል ብለዋል። ይህንን በማስመልከትም የሀገር ሽማግሌዎች ባወጡት አቋም መግለጫ አሸባሪው የህዋት ቡድን የከፈተብንን ወረራ ከዚህ በፊት በክልላችንና ህዝባችን ላይ ሲፈጽም የነበረውን የአፈናና ዘረፋ መዋቅር በጉልበት መልሶ ለመጫን ያለመ መሆኑንም አመላክተዋል። የአፋር ህዝብ ከመከላከያ ከሰራዊት ጋር በመሆን ይህንን የአሸባሪውን እኩይ ተግባር በመመከት የሀገሩን ሉዓላዊነት ለማስከበር የጀመረውን ትግል በድል ለማጠናቀቅ እያስተባበሩ የድርሻቸውን እንደሚወጡ በአቋም መግለጫቸው ላይ አረጋግጠዋል። በሀገሪቱ ካለው ወቅታዊ ሁኔታ ጋር ተያይዞ ከቀናት በፊት በኦሮሚያ ክልል ተጥሎ የነበረው የሰዓት እላፊ ገደብ መነሳቱን የክልሉ አቃቤ ሕግ አስታወቀ። ነቢላ በዱ። ካለፈው ሳምንት ጀምሮ በመላው የክልሉ አካባቢዎች ተግባራዊ እንዲሆን ወጥቶ የነበረው በምሽት የክልሉ ነዋሪዎች ተሽከርካሪዎች በሚያደርጉት እንቅስቃሴ ላይ የሰዓት ገደብ የሚጥል እገዳ ተጥሎ ነበር። ነገር ግን የኦሮሚያ ክልል ጠቅላይ አቃቤ ሕግ ወይዘሮ አዱኛ አህመድ ለሀገር ውስጥ መገናኛ ብዙሃን እንደገለጹት ተጥሎ የነበረው ከምሽት እስከ ንጋት የሚቆየው የእንቅስቃሴ ገደብ ለጊዜው መነሳቱን አስታውቀዋል። የሰዓት እላፊ ገደብ መጣሉን የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው እንደተናገሩት በክልሉ የሰዎችና የተሽከርካሪዎች እንቅስቃሴን በመለየት ከምሽቱ 2 ሰዓት እስከ ንጋቱ 11 ተኩል ድረስ እንቅስቃሴ ማድረግ ተከልክሎ ነበር። በዚህም መሰረት ሰዎች መንቀሳቀስ የሚችሉት ከንጋቱ 11 ተኩል እስከ ምሽቱ 3 ሰዓት የነበረ ሲሆን ተሽከርካሪዎች ግን ከንጋት 11 ተኩል እስከ ምሽት 2 ሰዓት ድረስ ብቻ እንዲንቀሳቀሱ ተወስኖ ተግባራዊ ሲደረግ ነበር። የኦሮሚያ ጠቅላይ አቃቤ ሕግ ወይዘሮ አዱኛ እንደገለጹት በክልሉ ተጥሎ የነበረው የሰዓት እላፊ ገደብ እንዲነሳ የተደረገው እስካሁን በተከናወኑ ተግባራት የተሻለ ውጤት በመገኘቱ መሆኑን ጠቅሰዋል። በተጨማሪም በሰዓት እላፊ ገደቡ ሳቢያ በክልሉና በአገሪቱ ኢኮኖሚያዊ እንቅስቃሴ ላይ ጫና እንዳይፈጠር ለማድረግ ውሳኔው እንዲነሳ መደረጉን አመላክተዋል። ቀደም ሲል የተጣለው የሰዓት እላፊ ገደብ እንዲነሳ ቢደረግም በቀጣይ የሚኖሩ ሁኔታዎችን እየተገመገሙ የሰዓት እላፊ ገደቡ እንደገና በመላው ክልሉ ወይም እንደየ አካባቢዎቹ ሁኔታ እየተለየ ተግባራዊ ሊሆን እንደሚችል አቃቤ ሕጓ ገልጸዋል። በሰዓት እላፊው አማካኝነት ተጥሎ የነበረው የእንቅስቃሴ ገደብ ለጊዜው የተነሳ ቢሆንም አስፈላጊ የደህንነት ፍተሻ በተለያዩ የጸጥታ አካላትና በህዝባዊ አደረጃጀት አማካኝነት ተጠናክሮ ይቀጥላል ብለዋል። በትግራይ የተቀሰቀሰው የሰሜን ኢትዮጵያ ጦርነት ወደ አጎራባቾች የአማራና አፋር ክልሎች መስፋፋቱን ተከትሎ የፌዴራል መንግስቱ በመላው ሀገሪቱ ተፈጻሚ የሚሆን የአስቸኳይ ጊዜ አዋጅ የደነገገ ሲሆን በዚህም ውስጥ ሰዓት እላፊ ገደብ ሊጣል እንደሚችል ተመላክቶ ነበር።
እኔ ያለሁ ኢትዮጵያን አሳልፌ አልሰጥም በሚል መሪ ቃል በካ ክፍለ ከተማ የሀገር መከላከያ ሰራዊትን ለሚቀላቀሉ ወጣቶች አሸኛኘትና የአካባቢያቸውን ሰላምና ጸጥታ ለማስጠበቅ ስልጣናቸውን ሲከታተሉ የነበሩ ህዝባዊ ሰራዊት የምረቃ ስነ ስርዓትም ተካሂዷል። ኢትዮጵያውያን በሌሎች አገሮች የተተገበረውን አገር የማፍረስ ሴራ ፊት ለፊት በመጋፈጥ ነጻነታችንን አስጠብቀን እንቀጥላለን። ይህንን በመገንዘብም መላው የመዲናዋ ነዋሪ እየሰጠ ያለውን ዘርፈ ብዙ ሙላሽ የሚደነቅ እንደሆነ የአዲስ አበባ ብልጽግና ፓርቲ ኃላፊ አቶ መለሰ አለሙ ጠቁመዋል። ኢትዮጵያና ኢትዮጵያውያን ታሪካችን ሁሉ የአሸናፊነት ነው ያሉት ኃላፊው አገራችን በእኛ ዘመንም ክብሯና ነጻነቷ ተጠብቆ ትቀጥላለችም ብለዋል። አቶ መለሰ አለሙ አሸባሪው ህወሓት የሐሰት ወሬና የሐሰት ፕሮፓጋንዳ በኢትዮጵያ ቦታ የለውም፣ የኢትዮጵያውያን አቅም እውነትና እውነት ብቻ በመሆኑ ድላችን ቅርብ ነውም ብለዋል። የሀገር መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በበኩላቸው አዲስ አበባን ጨምሮ በመላው ሀገሪቱ ያሉ ኢትዮጵያውያን ሰራዊቱን በማጀገን እና በመደገፍ እየተከናወኑ ባሉት ተግባራት በመከላከያ ሰራዊት ስም አመስግነዋል። የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ ይታያል ደጀኔ የክፍለ ከተማ ነዋሪዎች አካባቢያቸውን በንቃት ከመጠበቅ ባለፈ ለጀግናው የመከላከያ ሰራዊት ከ55 ሚሊዮን ብር በላይ በገንዘብና በአይነት ድጋፍ ማድረጋቸውን መግለጻቸውን ከከተማው ፕሬስ ሴክሬታሪያል የተገኘው መረጃ አመላክቷል። በክልል አቀፍ ደረጃ ከነገ ህዳር 10 2014 ዓ.ም ጀምሮ ለተከታታይ 10 ቀናት በሚካሄደው የኮቪድ-19 ክትባት ዘመቻ ዙሪያ በስልጤ ዞን ወራቤ ከተማ የምክክር መድረክ ተካሂዷል። መሐመድ ኑራሊ ተጨማሪ አለው። በክልል ደረጃ ከነገ ህዳር 10 2014 ዓ.ም ጀምሮ ለ10 ተከታታይ ቀናቶች የሚሰጠው የኮቪድ-19 ክትባት ዘመቻ በከተማ አስተዳደሩ በስኬት ለመፈጸምና ስለ ኮቪድ በሽታ አሁናዊ የስርጭት ሁኔታን የሚያሳይ እንዲሁም በሽታው ከተከሰተበት ጊዜ ጀምሮ ያስከተላቸውን ኢኮኖሚያዊና ማህበራዊ ቀውሶች የሚዳስስ የንቅናቄ መድረክ በስልጤ ዞን ወራቤ ከተማ ተካሂዷል። የወራቤ ከተማ አስተዳደር ጤና ጽፈት ቤት ኃላፊ አቶ ሀዊ ዋበላ እንደተናገሩት ለዘመቻው ስኬትም ሁሉም የህብረተሰብ ክፍል በተለይም የሃይማኖት ተቋማት፣ ትምህርት ቤቶችና የሌሎች ተቋማት ባለድርሻም ትብብር ያስፈልጋል ብለዋል። በክትባት ዘመቻው በከተማ አስተዳደሩ ከሚኖረው አጠቃላይ ህዝብ 19 በመቶ ለሚሆኑ የህብረተሰብ ክፍሎች ክትባት እንደሚሰጥም በንቅናቄ መድረኩ ላይ የተጠቆመው የከተማ አስተዳደሩ ምክትል የመንግስት ተጠሪ የሆኑት አቶ ኑራ ባሙድ የኮሮና ክትባቱን ለህብረተሰብ ተደራሽ ለማድረግ ሁሉም የበኩሉን ድርሻ ሊወጣ እንደሚገባም አሳስበዋል። የመድረኩ ተሳታፊዎች እንደገለጹት ስለ ክትባቱ የሚሰራጩ አላስፈላጊ ወሬዎችና አመለካከቶችን በማረም ክትባቱን በተገቢው መውሰድ ይገባል ሲሉም አስተያየታቸውን ሰጥተዋል። የአመራር አካላት፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ የጤና ባለሙያዎችና ሌሎችም ባለድርሻ አካላት በመድረኩ ላይ ተሳትፈውበታል ሲል የዘገበው የስልጤ ዞን ወራቤ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው። ውድ ተመልካቾቻችን የተከታተላችሁ የምትገኙት ጄይሉ 45 የመረጃ ሰዓታችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከሀገር ውስጥ መጨረሻው ዳርግነው ዜና አለፍን። ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚደረገው ድጋፍ ተጠናክሮ መቀጠሉን የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ጽህፈት ቤት ገለጸ። መሐመድ ኑራሊ ተጨማሪ አለ። ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚደረገው ድጋፍ ተጠናክሮ መቀጠሉን የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ገለጸ። የጽህፈት ቤቱ ምክትል ዋና ዳይሬክተር ወይዘሮ ፍቅርተ ታምር አገሪቱ በህልውና ዘመቻ ላይ ብትሆንም ለግድቡ ግንባታ የሚደረገው ድጋፍ ተጠናክሮ መቀጠሉን ገልጸዋል። በ2014 ዓ.ም በመጀመሪያው ሩብ ዓመት ከ287 ሚሊዮን ብር በላይ ተሰብስቧል። ከዚህም መካከል 156 ሚሊዮን የሚሆነው ከዲያስፖራው አባላት እየተገኘ መሆኑንም ጠቅሰዋል። የተሰበሰበው ገንዘብ ከሀገር ውስጥና በውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በቦንድ ግዢ በድጋፍ መሆኑንም ገልጸዋል። ህዝቡ በህልውና ዘመቻው ላይም ሆኖ ለግድቡ ግንባታ ድጋፉን በማጠናከር ለግንባታው መጠናቀቅ ቁርጠኝነት በተግባር አሳይተዋልም ብለዋል። ግድቡ በተያዘለት ጊዜ ተጠናቆ ለአገልግሎት እንዲበቃ ሁሉም ዜጋ የሚያደርገውን ድጋፍ አጠናክሮ እንዲቀጥልም ጥሪ አቅርበዋል። ኢትዮጵያ ፍትሐዊና እኩል ተጠቃሚ እንድትሆን ለሚሰሩ ኃይሎች እውነታውን የማሳወቅ ስራም አጠናክረው እንዲቀጥሉ ጥሪ አቅርበዋል። ጽህፈት ቤቱ በተያዘው በጀት ዓመት 2 ቢሊዮን ብር ለመሰብሰብ አቅዶ እየሰራ መሆኑንም ገልጸዋል። ክብሯትና ክብሯን ተመልካቾቻችን እየተከታተላችሁ የምትገኙት ጄይሉ ቲቪ ጄይሉ 45 የመረጃ ሰዓታችን ነው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎቻችን እናልፋለን።
በድጋሚ አብራችሁን ሁኑ።